ጋራት ላይ ያለችውን እናቴ ተነግረኝ የነበረችው ለልት መስላታለች። እንኳን ደህና መጣሽ። ወይዘሪት ጉልፈም እየመጣች ነው፣ ልቀበላ ተፈልጋለሁ። የአባትህ የውርስ ደብዳቤ ሊነበብ ነው። ለቅሶ ለመድረስ ብቻ ነው ወደዚህ መጣሁ። እዚህ ምጣን አልፈልግም። እሱና ባንቺ መካከለ ያለው ነገር ምንድነው? የአበቦች ፍልሚያ ዛሬ ከምሽቱ 1 ሰዓት ላይ ይጀምራል በቃና የዩቲዩብ ቻናል ላይ ብቻ።